تنهي سلنجي تكبر عشوية يونس تكتاتي وشاشن نسان دبت يمرجع فلقزي عشن نو جمرا بازيك فلقزي مرجع وشن ورن نانتا جار رسن نمكو يالن بلتا كاسان نافري ما نايي باكرا سان ناكنا بربا كل لك مملا سار ما سيالن سكف سامي عبر عشنونو ورن مرجع وشاشن نالفالن بلتا مرجع وشن ورن ما رسن نلف انتا جار لتنا سكدم لن طرو يتلاجي مرجع وشن جالو هني يامارا كدل مكربيت عشق واي سبسا بازاري تجمرو المكربيت مبتا ملكتا አዳዲስ መረጃዎች አሉ። በተለይ የቀድሞዎቹን እንግዲህ ከዛሬ ምክር ቤት በፊት ያው ሹምሽሪ ይደረጋል ተብሎ የተጠበቀ ነው። ዶክተር ይልቃል ከፋልና ምክትላቸውን የተመለከተ መረጃም ይያለው እሱን አደርሳለሁ። ከዛ በፊት ያሉ ሌሎች መረጃዎችን ላስቀድም። ወደ ደብረታቦር የሚወስደን መረጃ ነው ያለው። ደብረታቦር በደብረታቦር ሆስፒታል ሐኪም የነበረ ዶክተር ዋሲሁን አለሙ እንደውም ደሞ ወረታ ደሞ ኢትዮ ክሊኒክ የሚል ያለውና በአካባቢው ማህበረሰብ የሚታወቅ በተለይ የህክምና አገልግሎት መስጠት የሚታወቅ ወጣት ከታሰረ ረጅም ጊዜ ሆኗል ብለዋል የመረጃ ምንጮቻችን። ወዴት እንደተወሰደም ልናውቅ አልቻልንም ነው የሚሉት ቤተሰቦቹ። ይሄንን በተመለከተ እንግዲህ ደብረታቦር ሆስፒታልም እንደዚሁ ከስራ ከጠፋ ረጅም ጊዜ ሆኗል ነው የሚሉት የመረጃ ምንጮችና በርካታ ሰዎች ናቸው አሁን በዚህ ሁኔታ እየታሰሩ አድራሻቸው እየጠፋና እየተሰወሩ ያሉት። አዲስ አበባ አካባቢ ታይዘው ከታሰሩት አሁን በየቀኑ ቀጥሏል ስሩ። እስካሁን ድረስ አብዛኞቹ ቤት እንዳሉ እንደማይታወቅ ቤተሰቦቻቸው ተደጋጋሚ ሲገልጹ ነበር። ደሴ አካባቢ ግራዶ ታስረው ከነበሩት ውስጥ አሁን አብዛኞቹ ቤት እንዳሉ አይታወቅም። ቆቦ አካባቢ በተመሳሳይ በርካታ ወጣቶች ታስረው ቤት እንዳሉ አይታወቅም። ከዚህ ጋር በተያያዘ ብዙ ቦታዎች ነው ስራት ያለው በአማራ ክልልና ከአዲስ አበባ ውጭ በኦሮሚያ ክልል በደቡብ ክልል እንደዚሁ በርካታ ሰዎች እየታሰሩ ነው። በተለይ አሁን ማከላ ኢትዮጵያ እየተባለ የሚጠራው ጉራጌ ወልቂጤ ከተማ አካባቢ እንደዚሁ በርካታ ሰዎች ታስረው የት እንደተወሰዱ አይታወቅም ብለዋል። ወደ ሌሎች መረጃዎቻችን ስንሄድ የኮረምና ራያ አካባቢ ያለ መረጃ ነው እናስቀድመው። ትላንትና የስሜን ምስራቅ እዝ ምክትል አዛዥ ጀነራል ብርሃኑ ጥላሁን የአካባቢው ኗሪዎች ጋር ተወካዮች ጋር ተሰባስበው አድርገው ነበር ብለዋል። በስብሰባው ላይ ጀነራሉ የአካባቢውን የተፈናቃይ ማስመለስ የህዝብ ወሳኝ ደግሞ ሪፈረንደም የማድረጊያ ማስፈጸሚያ የተባለ ሰነድ ለውይይት አቅርበው ነበር ብለዋል የመረጃ ምንጮቻችን። በኮረም አካባቢ ከሶስት ወረዳዎች ከሁለት ወረዳዎችና አንድ ከተማ አስተዳደር ከሶስት አካባቢዎች ከአለማጣም እንደዚሁ ከሁለት የገጠር ወረዳዎችና ከአንድ ከተማ በድምሩ ከሶስት አካባቢዎች የተወከሉ ሰዎች ጋር ነው ስብሰባው የነበረው ነው የሚሉት የመረጃ ምንጮቹ። በዚህም በአካባቢው በሚኖረው አስተዳደር ጉዳይ እንደተነጋገሩ ነው የገለጹት። የጋራ አስተዳደር ተፈናቃዮች ከተመለሱ በኋላ ይመረጣል የሚባለው ህዝብ ወሳኔ እንዴት ይደረጋል? አሁን ያለው የቀበሌ የወረዳ እና የከተማ ካንቲባዎች እና አስተዳዳሪዎች ጭምር በህዝብ በቀጣይ ይመረጣሉ የሚል አለ። አሁን ግን በአካባቢው አስተዳዳሪዎች አሉ። እነዚህ ሰዎችም ጭምር አብረው ለውድድር ሊቀርቡ ይችላሉ። ግን በቀጣይ ነው ምርጫ የሚደረገው። እነዚህን ምርጥ ሰዎች ደግሞ ከየአካባቢው ይመጣሉ ነው የሚሉት። ይሄ የአካባቢውን አስተዳደር በቀጣ ያው የማፍረስ ወይ ደግሞ እንደገና የማደራጀት ብለው ነው እነሱ የሚገልጹት። ያ አሁን አማራ ክልል ነው ያስተዳድራሉ። በአካባቢዎቹ ላይ እሱን የሚገልጽ እንደሆነ ነው የነገሩን። ተፈናቃይን በተመለከተም እንደዚሁ የሚቀበል ዛሂዶ የሚያይና የሚያጣራ ግብረ ኃይል ይቋቋማል ከአካባቢው ኗሪዎችና ከመከላከያ። ካሁን በፊት በአካባቢው ማህበረሰብ ላይ የመንግስት መዋቅሩ ነው በተለይ ህዋትን መዋቅር ተጠቅመው በወቅቱ ግፍ ያልፈጸሙ ሰዎች ካሉ በኮሚቴ እየጣሩ ይመለሳሉ ተብለናል ነው የሚሉት። ከትላንት ጀምሮ ግን አካባቢውን ኮማንድ ፖስት እንደሚያስተዳድረውና ያለው አስተዳደር አጋዥ ሆኖ እንደሚቀጥል ነው እየተናገሩት። እንግዲህ ያው መዋቅራዊ ስልጣኑ ተወስዷል ማለት ነው። እና ይሄንን በተመለከተ በእያንዳንዱ አካባቢ የሚመረጡ ተመራጮች ለህዝብ ትችት በቀጥታ ይቀርባሉ ነው። ይሄ እንግዲህ አለማጣ እንትን ጠለምት አካባቢ ስናቀርበው የነበረው መረጃ ይሄን በተመለከተ ምንድነው በተለይ አስተዳዳሪዎቹ የፖሊስ አባላት ከሌላ አካባቢ መጡ ይመለሳሉ። በአካባቢው ላይ ምንም የታጠቀ ኃይል አይኖርም። በአካባቢው ላይ ያለው የጸጥታ ስራ መከላከያና የፌደራል ፖሊስ ይወስዳሉ። የአካባቢ አስተዳደር ደግሞ ወደ ትግራይ ተፈናቅለው ሄደዋል የተባሉ ሰዎች ከመጡ በኋላ ያካቢ ማህበረሰብ ጋር ሆኖ እንደገና በጋራ ይመርጣሉ ነው። አሁን ያለውን የነዛኞቹ ምርጫ ስላልሆነ ቅቡልነት የለውም ይፈርሳል እንደማለት ነው። ይሄን መከላከያ ሚኒስተሩም ሲናገሩ ስለሰማና በዚሁ የጠለምት መረጃችንን ተመሳሳይ ስለሆነ እናስከትል። የህዋ ታጣቂዎች ትላንትና ከፍየሉ አካባቢ ባለው አካባቢ ወጥተው እንቅስቃሴ ያደርጉ ነበር። መከላከያ ወደ አካባቢው መሄዱን ተከትሎ
ወደ ካምፓቸው ተመልሰው ገብተዋል። አሁንም ቢሆን ግን አካባቢውን ለቀው እንዲወጡ ከፍተኛ ጥያቄ እየጠየቀ ነው። ይሄ ጠለምት አካባቢውን በፖሊስም በሚሊሻም ከሌላ አካባቢ የመጡ ተወላጆች እንግዲህ ይወጣሉ ነው የተባለው። ይሄ ማለት እንግዲህ ያው መዋቅሩ እየፈረሰ ነው የአማራ ክልል እንደማለት ነው። ይህንን በተመለከተ ኮሚቴው የሚከተሉትን ነገሮች ይፋ አድርጓል። ህዝብ ወሳኔ እየጠየቀ ህዝብም የለም፣ ህዝብ ወሳኔ ሳንጠይቃቸው ነው ህዝብ ወሳኔ እናደርጋለን የሚሉት ብሏል። የጠለምት ህዝብ አሁን ግልጽ የሆነ ሴራ እየተሰራበት እንደሆነ የማንነት ኮሚቴ ሰብሳቢው ገልጸዋል። ከተከዚ ወዲህ ያለ እና ከዛ ተሻግሮ ይመጣል ሌላ ማንነተኛ እንቀበልም፣ ይሄን በ30 አመት ትግል ያረጋገጠ ነው። አሁን ይሄንን አምጥቼጭናሉ የሚል አካል ካለ አካባቢው ወደማያባራና ወደ እርስ በርስ ጦርነት ይገባል። የመከላከያ ሚኒስተሩም ንግግራቸው ላንዱ ወገን ያደላ የኢትዮጵያ የማይመስል የህዋ የትግራይ የአንድ ክልል ተወካይ ነው የሚመስሉት በንግግራቸው። ይሄም ንግግር ወደ አካባቢው እርስ በርስ ጦርነትን የሚጋብዝ ነው ብለዋል። ፌዴሬሽን ምክር ቤት የተሟላ ሰነድ ቀርቦለት እስካሁን ድረስ በጠለምት ጉዳይ ውሳኔ አልሰጠም። ህዝበ ውሳኔ ለማድረግ መርሃ ግብር የዘረጋው ራሱ መንግስት ነው። እኛ ግን ህዝበ ውሳኔ ይደረግልን ብለን አልጠየቅንም። ህዝበ ውሳኔ እንዲደረግም የሚያደርግ ምንም ነገር የለም ነው የሚለው። ህዝቡ በጣም ተቆጥቷል። በተለይ ዶክተር አብርሃም ንግግር ህዝቡን አስቆጥቷል። ይሄ መከላከያ ሚኒስትሩ ኃላፊነት የጎደለው ንግግር ነው የተናገሩት። 3 ቀበሌዎች አሁን በህወሓት እንደተያዙ ናቸው። ይህንን በተመለከተ ምንም ነገር ሳይናገሩ ስለ አካባቢው አስተዳደር እና ስለ ማንነት ጥያቄው የተናገሩ ትክክል አይደለም ነው የሚለው። ወደ ጠለምት ድጋሚ ከተከዚ ወደ ወረራ የሚፈጸም ከሆነ የማያባራ የእርስ በርስ ጦርነት ይቀሰቀሳል። ይህንን የትኛውም ኃይል ሊያውቀው ይገባል፣ ኃላፊነቱንም ሊወስድ ይገባል የሚል ነገር ተናግረዋል። ያው ትላንትና ከትላንት ወዲያም በተከታታይ የወልቃይት የዞኑ ዋና አስተዳዳሪ አቶ አሸተ ደብለው፣ ምክትል አስተዳዳሪ ኮሎኔል ደመቀ ዘውዱ የተናገሯቸውን እያቀረብ ነበረ። የጠለምቶቹ ከዚህ በፊትም ለየት የሚያደርገው ምንድን ነው? ባህር ዳር ላይ የክልሉ መንግስት ከፌዴራል መንግስቱና ከትግራይ ጊዜያዊ አስተዳደር ጋር ተነጋግሮ ተስማምቶበታል የተባለውን ጉዳይ ባለመቀበል ጭምር ነው ውይይት ስብሰባ ረግጠው የወጡት ከአንድ ወር በፊት። አሁንም የዞኑ አስተዳደርም የተነሳው ከኃላፊነት ይህንን ግልጽ በማድረጉና በአካባቢው ላይ ያለው የዞኑ አስተዳደር መዋቅር እንዳይፈርስ በማድረጉ ነው የተነሳው ብለው ነው የሚያምኑት። በተለይ ለአካባቢው የማንነት ጥያቄ አስተዋጽኦ እያደረገ ነበረ፣ ይህንን በማድረጉ ተነስቷል። ስለዚህ ይህንን ጨምሮ ሌሎች ጉዳዮችን በቅርቡ ለህዝቡ ጥሪ እናደርጋለን፣ አቋማችን ይፋ እናደርጋለን የሚል መግለጫ ነው የሰጡት። ወደ ሰሜን ወሎ ላሊበላና አካባቢው ስንሄድ ትላንትና ጦርነት ሲደረግበት የነበረው የላሊበላ ከተማ ዙሪያ ዛሬ በከተማው ዙሪያ የነበረው ጦርነት ቆሟል ብለዋል። ትናንት 9 ሰዓት በኋላ ነው የቆመው፣ ዛሬም ግን ከፍተኛ ውጥረት አለ ብለዋል። ጦርነቱ ከቆመ በኋላ በከተማው ዙሪያ የነበረው 2 ቦታዎች ላይ የነበረው ጦርነት ከቆመ በኋላ የተለየ መከላከያ አባላት ወደ ከተማው ገብተው በርካታ ወጣቶችን በጅምላ እያፈሱ እያሰሩ እየደበደቡ ነበረ ብለዋል። በጦርነቱ 2 ያልታጠቁ ሰዎች ተገድለዋል፣ የቤት እንስሳት ጭምር በከባድ መሳሪያ ያርሶ አደር እንስሳቶች ማለት ነው ተገድለዋል። ከላሊበላ ሰቆጣ የሚወስደው መንገድ አሁንም ዝግ ነው። በትላንት ከውጊያው በኋላ በርካታ አምቡላንሶች ወደ ወልዲያ ሆስፒታል ሲመላለሱ ተመልክተናል። በዚህም በነበረው ውጊያ ከፍተኛ ጉዳት መድረሱን በዚህ ማረጋገጥ ይቻላል ብለዋል የመረጃ ምንጮቹ። ዛሬ በከተማው ውስጥ እንቅስቃሴ የለም፣ ሱቆች ተዘግተዋልና ሱቅ የዘጉ ሰዎችና ምግብ ቤቶችን የዘጉ ሰዎች የፋኖ ተባባሪ ናቸው በማለት ሱቃችሁን ክፈቱ ካልሆነም እናስራችኋለን እየተባሉ እንደዚሁ ወከባ እየተደረገባቸው እንደሆነ ነው አሁን የገለጽ ነው። ይህን መረጃ እያደረስን እስካለንበት ጊዜ ድረስ በላሊበላ ከተማ እንቅስቃሴ የለም። ከትላንት ውጊያ ጋር በተያያዘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአካባቢው ያሉትን ቅርሶች በተመለከተም እንደሚያሳስባት ተዋሕዶ ያወጣው ዘገባ ያሳያል። በቅርሶቹ የቅርብ ርቀት አካባቢዎች ነበር ከባድ መሳሪያ ሲተኮስ የነበረው፣ ይህንን ዘግበዋል። ይህንን በተመለከተ አሁን
አካባቢው አሉ የአካባቢው የቤተ ክርስቲያን አስተዳዳሪዎች የክርስቶስ በቃ ባለሙያዎችን ለማነጋገርና ዝርዝር መረጃ ይዞ ለመምጣት ዝግጅት ያደረጉ መሆኑን ተዋህዶ ሚዲያ ገልጿል። ከዚህ ጋር በተያያዘ ስከተላንት ድረስ እንግዲህ እኛ መረጃ አስቀድረን ድረስ በከተማው አካባቢ ያረፈ ወይ ደግሞ ክርስቶስ ባሉበት አካባቢ ያረፈ ከባድ መሳሪያ የለም። በቅርብ ርቀት ግን ሲያርፍ ነበር የመረጃ ንዝረት ጭምር ፈጥሮ ነበር የነበረው የከባድ መሳሪያ ተኩስ ብለዋል። እስከዚህ ሰዓት ድረስ ግን ጉዳት በቀጣ ጉዳት የደረሰበት የቅርስም ሆነ ከዚህ ጋር የተያያዘ የአብያተ ክርስቲያናት የለም ብለዋል የመረጃ ምንጮቻችን። ወደ ሌሎች መረጃዎቻችን ስናልፍ በአማራ ክልል ትላንት ውጊያ የነበረባቸው አካባቢዎችና ሰሞነኛ ሁኔታ በተመለከተ መኮይ ማጀቴ አካባቢ የነበረው ተኩስ ዛሬ ቆሟል ብለዋል የመረጃ ምንጮች። በተለይ መኮይ አካባቢ አንጾኪያ ገምዛ ማለት ነው የነበረው ተኩስ ትላንት ከሰዓት ጀምሮ ቆሟል፣ ግን አሁንም ከፍተኛ ውጥረት አለ ብለዋል። ማጀቴ አካባቢም እንደዚሁ አልፎ አልፎ ይሰማ የነበረው ተኩስ ዛሬ ብዙ አይሰማም ብለዋል። ማጀቴ አካባቢ በነበረው ውጊያ የ84 ዓመት አዛውንትን ጨምሮ ሌሎች በርካታ ያልታጠቁ ሰዎች ናቸው የተገደሉት ተብሏል። ይህንን በተመለከተ እስካሁን ድረስ የሟቾቹ ቁጥር ከ7-9 ይደርሳል የሚል ግምት እንዳላቸው የመረጃ ምንጮቻችን ገልጸዋል። እነዚህ ያልታጠቁ ሰዎች ብቻ ናቸው በአካባቢው። መኮይም በተመሳሳይ 4 ያልታጠቁ ሰዎች በነበረው ውጊያ መገደላቸውን የመረጃ ምንጮች ገልጸዋል። መንዝና አካባቢውን በተመለከተም አሁንም ከመንዝ ወደ መራቤቴ አቅጣጫ ባሉ አካባቢዎች እንደዚሁም ከግሸራቤል ወደ ወረኢሉ እንዲሁም ደግሞ ከግሸራቤል እስከ መኮይ ባሉት መስመሮች ከፍተኛ ውጥረቶች አሉ በአካባቢው ብለዋል የመረጃ ምንጮቻችን። እንግዲህ ከዚህ ቀጥሎ የምናቀርበው መረጃ ደግሞ ያው ሰሞኑን መነጋገር የነበረው የአማራ ክልል ምክር ቤትን ስብሰባ እየተመለከተ ነው። ምናልባት ከዚህ አንጻር አንተ መረጃዎች ካሉ ልታስከትል ትችላለህ። ዛሬ የክልሉ ምክር ቤት አስቸኳይ መደበኛ ስብሰባ እያደረገ ነው የሚል መረጃ ያው ወጥቷል። ይህንን በተመለከተ ግን ሰሞኑን ስናቀርባቸው ከነበሩት መረጃዎች ባሻገር በወቅታዊ ጉዳዮች ላይ ነው ምክር ቤቱ ይመክራል እና አቅጣጫ ያስቀምጣል፣ ዘላቂ መፍትሄ ይሰጣል የሚል መረጃ ነው ከመንግስት ሚዲያዎች እየወጣ ያለው። ከዚህ ባሻገር ግን የምክር ቤቱ አጀንዳዎች ሁለት እንደሆኑ ነው የሰማ ነው። የመጀመሪያው ያው አሁን ያለውን የክልሉን አስተዳደር በአዲስ ማዋቀር ነው። በተለይ ዋና ፕሬዚዳንቱን፣ ምክትል ፕሬዚዳንቱን እና ሌሎች የካቢኔ አባላትን ይህንን መቀየር ነው። ሌላው በክልሉ ያለውን የሰላም ሁኔታ በተመለከተ እንደዚሁ ውይይት ማድረግና አቅጣጫ ማስቀመጥ ነው። እነዚህ ናቸው ሁለት አጀንዳዎች። ይህንን በተመለከተ እንግዲህ ባለፈው ዶክተር ይልቃል ከፋለና ዶክተር ጌታቸው ጀንበርን ጨምሮ ባለፈው ባህር ዳር እና በመላው የአማራ ክልል አካባቢ ውጊያ ሲቀሰቀስ ወደ አዲስ አበባ መምጣታቸው ይታወቃል። አዲስ አበባ ከመጡ በኋላ በተለይ ዶክተር ይልቃልና ዶክተር ጌታቸው በአስቸጋሪ ሁኔታ ውስጥ መሰንበታቸውን ነው የመረጃ ምንጮች የገለጹት። በተለይ ቅርበት ያላቸው ቤተሰቦቻቸው ከባህር ዳር ሸሽተው ወደ አዲስ አበባ ከመጡ በኋላ ጥበቃዎቻቸው ተነስተው የፕሮቶኮል ጥበቃ ተነስቶባቸው በዛ ከፍተኛ ብስጭት እንደነበሩና ድጋሚ ወደ ባህር ዳር አንመለስም የሚል ቅሬታ ላይ እንደነበሩ ቢገለጽም ዛሬ ግን እናንተ ሄዳችሁ በምክር ቤቱ ፊት አስረክባችሁ ካልመጣችሁ ማን ያስረክብላችኋል በሚል በጫና ወደ ባህር ዳር ተወስደዋል የሚል መረጃ ነው የሰማ ነው። ያው ከፍተኛ ቅሬታ ውስጥ እንደገቡ ነው የተሰማው። እንግዲህ ይሄ ያው ክልሉን ቀድሞ ስልጣን ንልቀቅ የሚል ጥያቄ አቅርበው እንደነበር ከወራት በፊት ሚያዝያ አካባቢም እንሰማለን። ግን አሁን የመጡበት ሁኔታ እና አሁን ባሉበት ሁኔታ በስልጣን ተነስታችኋል ደግሞ በሌላ ሰው ልትተኩ ነው የሚለው ነገር ግን ከፍተኛ ስሜት እንደፈጠረባቸው ከዚህ ቀደም ብሎ የጥበቃና ፕሮቶኮላቸው ሁሉ ተነስቶባቸው ይሄ እንደ ከፍተኛ ቅሬታና የቅሬታ ምንጭ ሆኖ እንደነበር በቅርብ ያሉ የመረጃ ምንጮች ገልጸዋል። ከዚህ ጋር በተያያዘ እንግዲህ ያው ዛሬ ይህንን ኃላፊነት ያስረክቧቸዋል የሚባሉ ሰዎችን በተመለከተ እስካሁን የተጣራ መረጃ እየወጣ አይደለም። ባለፈው ያው እየወጣ አንድ 5 ሰዎች ስም ዝርዝር አለ፣ ምክትል ፕሬዚዳንቱን፣ ምክትሉን እንዲሁም ደግሞ ካሉት ደግሞ የሰላምና ደህንነት ቢሮ ጭምር ወደ
ላያርጉ ወደ አስተባባሪ ደረጃ በመከተል ርዕሰ መስተዳድር ማድረግ የሚሉ አሉ። እነሱም በተመለከተ እስካሁን እነዚህ ሰዎች ሆኑ ወይስ ሌሎች ሰዎች ሆኑ የተረጋገጠ ነገር የለም። አብዛኛው ሰው ይሄንን ማህበራዊ ሚዲያ ላይም ተመልክቶት ስለነበረ ነው። ይሄም ይሆንም ከሆነ ሌሎች በኋላ በዝርዝር የምንመጣበት ነው። አሁን ግን ከፍተኛ ስጋት ፈጥሮ የነበረው የሚሉት የመረጃ ምንጮቻችን ብዙ የምክር ቤት አባላት በዚህ ስብሰባ ላይ ላይገኙ ይችላሉ የሚለው ነው። በትላንትናው ዕለት በዚህ አዲስ አበባ አካባቢ አሁን የሚገኙ ምክር ቤት አባላትን እንደዚሁ አግኝቼ እያነጋገርኩ ነበር። እንደማይሄዱ ገልጸውልኛል። ለምን ነው የማትሄዱ ስላቸው የክልሉ አስተዳደር ፈርሷል ተብሎ ኮማንድ ፖስት አውጆበታል። ከስድስት ወር ወዲህ የሚደረገውን ነገር ጨምሮ እንግዲህ ኮማንድ ፖስት ወደሞ አስቸኳይ ጊዜ አዋጅ በታወጀበት ክልል ውስጥ ሌላ ይሄንን ተግባር መስራትን እየሰለማልደግፈው በዚህ ላይ አልገኝም። ብዙዎቹም እንደማይገኙ ነው እየገለጹልኝ። በዚህ ምክንያት 50 ሲደመር 1 ወይም ደግሞ ግማሽ በላይ ካልሆነ በድምጽ ብልጫ አጀንዳ ማጽደቅ አይቻልምና ይሄ ሊሆን ይችላል የሚል ስጋት ስላለ ለእያንዳንዳቸው እስከ 7 ጊዜ መልእክት የጽሁፍ መልእክት በሞባይል ተልኮላቸዋል፣ ስልክ ተደውሎላቸዋል። እንደምትመጡና እንደማትመጡ አረጋግጡልን በሚል ነው። የምስራቅ አማራ አካባቢዎችን የትራንስፖርት አገልግሎት ከኮምቦልቻ አዲስ አበባ፣ ከአዲስ አበባ ወደ ባህር ዳር ለመውሰድ እንቅስቃሴዎች እንደነበሩ ነው እየተገለጸ ያለው። ግን አሁንም ይሄም ሆኖ ግን ብዙ ቦታ የምክር ቤት አባላት ወደዛ ላይ ሄዱ ይችላሉ የሚልና በተለይ ያለውን ይሄን ሹምሽር አመኔታም የሌለውና በኮማንድ ፖስት ጫና የሚደረግ ተደርጎ በመታየቱ ይሄ የሚመጣውንም በመሰረታዊነት ምንድነው ግለሰብ መለወጥ መፍትሄ ያመጣም የሚል ትናንት ሌላ የምክር ቤት አባል አናግረን ነው ስናቀርብ ነበር። ከዛ ባሻገር ግን አሁን ይሄን ያለውን ሁኔታ የይስሙላ ነው ብለው ነው የሚያዩት የምክር ቤት አባላት ጭምር። ይሄን እንግዲህ በአካል ያገኘናቸው የምክር ቤት አባላት የይስሙላ ነው የሚደረገው መሰረታዊ የሆነ የህዝብ ችግር የሚፈታ አይደለም የሚል ስላላቸው በዚህ ላይ መሳተፍም ያስቸኳይ ጊዜ አዋጅ የታወጀውም ከክልሉ ምክር ቤት እውቅናና ግብዣ ፕሬዝዳንቱ የክልሉን የአስተዳደር ካቢኔ እንኳን ሳያሳውቁ ነው የጋበዙና ይሄ ሁሉ ከፍተኛ ቅሬታ እንደፈጠረና ብዙዎች በዚህ ምክንያት ላይገኙ እንደሚችሉ ይሄን ገልጸውልናል። እንግዲህ ከምክር ቤት አንጻር ያሉ መረጃዎች ካሉ ልታስከትል ይችላል። በለጣም አመሰግናለሁ። ያው ከምክር ቤት አንጻር ሳይሆን ከአጠቃሪ አሰራሩ ይሄ እንደሚሆን ተጠባቂ የነበረ አሁን ፕሮቶኮልና ጥበቃ ተነሳብን ብለው የቀድሞ ባለስልጣናት ይሄንን ማንሳታቸው የነሱ ክብር ይሄ ነው ማለት ነው። ይሄ ፕሮቶኮል የተነሳ የሚለው ነው ማለት ነው። ህዝባቸው እንግዲህ እነሱ እንመራዋለን ብለው የነበረው ህዝብ ያለበት ሁኔታ አላሳሰባቸው። የበለጠ የመጨረሻ ያበሳጫቸው ምንድን ነው? ፕሮቶኮል መነሳት ሜዳ ላይ ተጥለናል። ከዛ በፊት ያለው አጠቃላይ የህዝቡ ሁኔታ ሲያስተዳድሩት የነበረው አካባቢ ያለበት ሁኔታ አይደለም ያሳሰባቸው። እና እንዲሁ ምን አይነት ሳቢያ ላይ እንደተገባ በጣም የሚያስገርም ነው። ሌላኛው አሁን አስተዳደሮችን የመቀየር ሁኔታም አሁን የምክር ቤት አማራ ክልል ምክር ቤት አባላት ናቸው በእርግጥ ይህንን እያነሱ ያሉት። ግን በተወካዮች ምክር ቤት አንዳንድ የምክር ቤት አባላት በታሪክ ተመዝግበዋል ይህንን በማንሳታቸው። ይሄ ኢትዮጵያ ሰብአዊ መብቶች ኮሚሽንም ይህንን በሪፖርቱ እንደ ስጋት አንስቷል። ኮማንድ ፖስቱ ወይም አስቸኳይ ጊዜ አዋጁ አስተዳደራዊ ጉዳዮችን ማየት የለበትም፣ መቀየር ስልጣን ሊኖረው አይገባም የሚል በስጋት የኢትዮጵያ ሰብአዊ መብቶች ኮሚሽን ይህንን ለምክር ሀሳብ አቅርቦ ነበር ለኢትዮጵያ ማነው ለህዝብ ተወካዮች ምክር ቤት። በህዝብ ተወካዮች ምክር ቤትም ይህንን ጥያቄ ያነሱ ሰዎች ቢኖሩም በአብላጫ ግን ይህንን ደግፎ እየጸደቀ ነው። ስለዚህ ከጸደቀ በኋላ ሊኖር የሚችለው ነገር ተጠባቂ ነው። ግን ደግሞ በአማራ ክልል ምክር ቤት ይህ እንዳይፈጸም እናደርጋለን የሚሉ ከሆነ በአብላጫ ድምፅ አንድ እንግዲህ መቅረት መፍትሄ ነው ወይ የሚለው አንዱ መታየት ያለበት እሱ ነው። መቅረት መፍትሄ ነው ወይ፣ ውሳኔውን መሻር የሚቻልበት በትክክል እንደዚህ ማድረግ የሚቻል ነው ብሎ የሚያስቡ ሰዎች ካሉ የህዝብ ተወካዮች ምክር ቤት ስብሰባም ጊዜ የቀሩ ስለነበሩ ማለት ነው። ከቀሩትና በተቃውሞ ከህዝብ ከወገኑት የትኛው ነው የተሻለ የሚለው በእያንዳንዱ ተማራጭ የሚቀሩ ሰዎች ሁለት ጥቅም ያስባሉ። ሄዶ ጉዳዩን መጋፈጥ ጥቅም ያስቀርባቸዋል። የአንድ አቋም መያዝ ወይ ወደ ህዝብ አቋም መያዝ ወይ ደግሞ ጉዳዩን መቃወም ዋጋ ሊያስከፍላቸው ይችላል። ስለዚህ ለምንድን ነው መቅረትን እንደ አማራጭ የሚጠቀሙት ካልክ ያው የራሳቸውን ጥቅሞች በተለያየ ጊዜ ለማስከበር ነው የሚሆነው። እሱን እኮ ነው በኋላ ላይ በጎ ነገርም ከመጣ በስራ ጫና ወይም በሌላ ምክንያት በማህበራዊም በጤናም በምንም ብለው ምክንያት ሊሰሩ ይችላሉ። በዚህ ምክንያት ደግሞ የሚገኝ ድል ካለ ደግሞ የድሉ ተቋዳሽ ሊሆኑ ማለት ነው። እንግዲህ እኛም እኮ ቀርተናል በወቅቱ ተቃውመን ሊሉ
በትክክል ግን የህሊናቸው ነው አይደል የምክር ቤት አባላት በጣም ደስ ከሚለኝ ነገር በህግ ተቀምጦላቸዋል ከሚባለው ነገር ተጠሪነታቸው ወይ ማላፊነታቸው ተብሎ ከሚቀመጠው ወይ ተጠሪነታቸው አንደኛው ለህዝባቸው ለህገ መንግስቱ ለዚህ ይላል ዋናው ግን ለህሊናቸው የሚለው ነው እኔ በጣም ብዙ ጊዜ ለእያንዳንዱ ሰው አሳሰብ ደውል የሚደውለው ይሄ ስለሆነ ለህሊናቸው ተገዢ ይሆናሉ የሚለው ለህሊናቸው የሚለው በጣም ይሄ ነው እዚህ ነው የሚመጣው ለህሊና አህመድ ገዛ ከሆነ ያለው ነባራዊ ሁኔታ ሁሉ ጊዜ መከታተል አለብህ በርካታ ህዝብ ነው ወክለ ተመርጫለው ለምታስብ ስለዚህ የምክሬታ አባላት ለህሊናቸው የመጨረሻው አሁን ህጉ ባስቸኳይ ጊዜ አዋጅ ስር እንኳን ብትገኝ ህዝቡን ቀርበህ ለማወያየት እንኳን ሁኔታዎች ባይፈቅዱ ህሊና ህግን አብሮህ ነው ያለው ቢያንስ ስለዚህኛው ለህሊና ያለህን ተገዥነት በግልጽ በሚመዘገብ አቋን ማቅረብ ይቻላል ድጋፍም ተቃውሞም የትኛውም ሊሆን ይችላልና አሁን የአማራ ክልል ምክር ቤት በአሚኮ የተዘገበውን ያየው ነበር አይደል ቀድም በማህበራዊ ሚዲያ የተለጠፈውን ፎቶ የለውም ከሌላው ጊዜ በተለየው ሁኔታ የምክር ቤቱ የህንጻ ፎቶ ነው በዚህ ነው ባብ ይሁን የቀረበው ቀደም ሲል መጀመሪያ የወጣውን ዘገባ አዚ በኋላ ሊቀየር ስለሚችል የምክር ቤት አባላት ቁጥር እንዳይታይ ነው ያለው ድባብ እንዳይታይ ነው የክልሉ ቴሌቪዥን የምክር ቤት አባላትን የምክር ቤት ስብሰባዎችን ላይቭ ያስተላልፋል ወይም ቀጥታ ስርጭት ለህዝቡ ያሳውቃል የሚለው ቀረና ጭራሽ አሁን ደግሞ በፎቶ እንኳን የምክር ቤት አባላት ማንማን ተገኘ ምን ያህል ሰው ተገኘ የሚለውን እንኳን ሰው ግምት እንዳይወስድ ነው ወይ እስካሁን ባለው የምክር ቤቱ ስብሰባ ላይ የወጣው የክልሉ ቴሌቪዥን ዘገባ ይሄንን የሚያሳይ ስለሆነና እስቲ ስብሰው የተጠናቀቀና እንግዲህ ያሉትን መረጃዎች ይዘን እንመጣለን እንዴው ባስተያየት ደረጃ ግን መረጃዎችም ተገናዝበው እንዲታዩ በዝቶከሽ ምክር ቤት ውሳኔ በኋላ የምክር ቤቱ የክልሉ ምክር ቤትም ተመጋጋቢ ነገር ነው ከዋጁ ጋር የተገናኘ ስለሆነ ማለት ነው ተጨማሪ መረጃዎችን እናደርስ በለጣ ቀደም ሲል በሸዋም ሰሜን ወሎ ማካቢ ላሊበላና መንዝ ወደ ይፋትም ያለው ተኩስ መቆሙን ያነሳን ነበር ከሰሞኑ ከነበሩ ውጊያዎች አንፃር በአንፃሩ በዛሬው ዕለት ምስራቅ ጎጃም የባሶ ሊበን የጁቤ ከተማ አካባቢ ከተማው እንዲሁም ወደ ከተማው ሰላም እየተተኮሰ ስለሆነ ከባድ ውጊያ መቀስቀሱን ከሁለት ሰዓት ተኩል ጠዋት ጀምሮ ከባድ ውጊያ መቀስቀሱን ነው የመረጃ ምንጮች የጠቆሙት በተለይ ከባድ መሳሪያ ተኩስ ወደ ከተማዋ ይተኮሳል ብለዋል የመረጃ ምንጮች የቅምና ከሚባል አቅጣጫ ነው ከባድ መሳሪያው የሚተኮሰው እንግዲህ ከባድ መሳሪያው ተኩሱ ከመከላከያ ነው እየተነሳ ያለው ይህንን በተመለከተ ከአካባቢው ያሉ የመረጃ ምንጮቻችን ጉዳቱን በተመለከተ እስካሁን በግልጽ የደረሰ ጉዳት ለማወቅ እንደተቸገሩ ገልጸዋል ሆስፒታልም አካባቢ ያሉ የመረጃ ምንጮችን ደውለን ጠይቀን ነበር ተኩሱ ወደ ስራ ሳንወጣ ስለተጀመረ በቤት ነው ያለ ነው ያሉም የመረጃ ምንጮቻችን መረጃውን አድርሰውናል እንግዲህ ያለውን ጉዳት በተመለከተ የሚከተለውን የመረጃ ክፍል ጠብቀን ይዘን እንመጣለን አሁን ባለው ሁኔታ ግን ይህን መረጃ እየሰጠን እስካለንበት ጊዜ ድረስ ባሶ ሊበን የጁቤ አካባቢ ከባድ ተኩስ ነው እየተደረገ ያለው እንግዲህ እዚህ አካባቢ ፋኖች አሉ በሚል ከዚህ በፊትም እንዲሁም በየጁቢ አካባቢ የድሮን ጥቃት ተፈጽሟል የሚልም የአካባቢውን የመረጃ ምንጮች ዋቢ አድርገን ጠቅሰን ነበር በአካባቢው ከፍተኛ የፋኖ እንቅስቃሴ ያለ በሚል በርከት ያለ የመከላከያ ኃይል ወደ አካባቢው እንደ አቀናም ነው ሲገለጽ የቆየው በደብረ ማርቆስ የነበረውን የመጀመሪያ ፋኖች ወደ ከተሞቹ በገቡ ጊዜ የነበረውን ሁኔታም ሲገለጽ ከየጁቢ አካባቢ የገቡ ፋኖ አባላት በቁጥር በርከት ይሉ ነበር ወደ ከተማው የገቡ ይህንን ተከትሎ መንግስት በአካባቢው ላይ ትኩረት አድርጓል ያሉ የመረጃ ምንጮቻችን ይህን ጨምረው ነግሮናል ሌላኛው መረጃ ወደ ቲሊሊ የሚወስደን ነው አዊ ዞን በቲሊሊ ትናንት ከቀኑ 7 ሰዓት እስከ 8 ሰዓት ድረስ ከባድ የሆነ የውጊያ የተኩስ ልውውጥ ነበረ በዚህ ምክንያት ሰው ህይወት አልፏል አንድ የፖሊስ አባልና አንዲት የሆቴል ሰራተኛ ባልደረባ ህይወታቸው እንዳለፈ የመረጃ ምንጮቻችን ገልጸውልናል ሄርሜላ ሆቴል ሆነው ፖሊሶች ነበሩ የአካባቢው ፖሊሶች ሄርሜላ ሆቴል ውስጥ ሆነው ወደ አንድ ፋኖ አባል ተኩስ በአካባቢው ፋኖቹን በማስተባበር የሚታወቅ ነገር ግን በብቻውን ሲንቀሳቀስ
ተኩስ ቀጥታ እንደተከፈተበት ከሆቴሉ አቅጣጫ ይገልጻሉ የመረጃ ምንጮቻችን። ይህንን ተከትሎ ከተኩሱ ልብሱ ጋር ጉዳት ከማድረሱ ባለፈ ተኩሱ ሳይጎዳ ይቀራል ምላሽም ይሰጣል። ይህን ተከትሎ የፋኖ አስተባባሪው ሌሎች አባሎችም መጥተው ተኩሱ ከፖሊስ አባላት ጋር ይደረጋል። በዚህ ምክንያት አንድ የፖሊስ አባል ህይወቱ ሲያልፍ የሆቴል ሰራተኛም እንደዚሁ ተገድላለች። አብረውት የነበሩ የፖሊስ አባላት እንደዚሁ የፋኖ አባላቱ ትጥቃቸውን እንደተቀበሏቸው ይገልጻሉ። ይህንን ተከትሎ ወደ አካባቢው መከላከያ ከቡሬ አቅጣጫ በመሄድ አካባቢው ላይ ያለውን ተኩስ መቆጣጠር እንደቻለና ከዛ በኋላ ተኩሱ እንዳልቀጠለ ነው የመረጃ ምንጮቻችን እየገለጹልን። አሁን ይህንን ተከትሎ መከላከያ በአካባቢው ላይ እንዳለ ይገልጻሉ። የትሊሊ አካባቢ ያለ የደረሰን መረጃ ነው። በሌላ በኩል ደንበጫ ሰሞኑ አንዳንድ አካባቢዎች ላይ ስናነሰው እንደነበረው ያለውን የመብት ጥሰት የሚያመለክት መረጃ ነው የደረሰን። በተለይ በትናንትናው ዕለት ቦጥ ሰፈር አካባቢ እንደ ማሳያ የገለጹት ማለት ነው ወጣቶች ላይ ከፍተኛ ድብደባ እንደነበረ፣ እንዲሁም ወደ መሬት ነው የተተኮሰው እና እንዲሁም ጉዳት አደረሰ ብለን ነበረ፣ ግን በህይወት ላይ ያደረሰው ጉዳት የለም። መከላከያ ሰራዊት አባላት በወጣቶች ላይ ከባድ የሆነ አስደንጋጭ የሆነ ወደ ወጣቱ በቀጥታ ተኩስ ከፍተውም ነበረ ይላሉ የመረጃ ምንጮቻችን። እዚህ አካባቢ ቦጥ ሰፈር፣ ሌሎች አካባቢዎች ላይ ተቋማት፣ ትልልቅ ተቋማትና የመንግስት ተቋማት ክፍት ባይሆኑም እዚህ አካባቢ የሻይ ቤቶች፣ ኮንቴነሮች፣ እነዚህ ሱቅ፣ ትንንሽ አገልግሎት የሚሰጡ ሻይ ቤቶችና ሱቆች ክፍት ናቸው። እነዚህን አገልግሎቶች ፈልገው ወጣቶች ወደ አካባቢው ይመጣሉ። ወጣቶች ብቻ ሳይሆን መከላከያ ሰራዊትም አባላትም ወደ አካባቢው ይመጣሉ። ይሄ ለምሳሌ ትናንት ድብደባ የተፈጸመበት ወጣት ከመከላከያ ሰራዊት አባላት ጋር አብሮ ተቀምጦ ሻይ ቡና ሲል እንደነበረና በኋላ ምክንያቱ ምን እንደሆነ ሳይታወቅ የመከላከያ ሰራዊት አባላት ሌሎች ተደውሉላቸው እንደመጡና ወጣቱን ይዘው ለመሄድ ሲሞክሩ ከፍተኛ ድብደባም እንደፈጸሙ ይገልጻሉ። እንግዲህ በአካባቢው ላይ የመከላከያ ሰራዊት ከገባ ሳምንት አካባቢ ይሆናል። ከንቲባ ጽህፈት ቤት፣ ትምህርት ቤቶች፣ ስቴዲየም አካባቢና መንገድ ፕሮጀክት ካምፖች አካባቢ እንደሚገኝ ይገልጻሉ። ሆኖም ግን በከተማዋ ላይ እንቅስቃሴ ያደርጋል። ባጃጆችም አልፎ አልፎ ሲንቀሳቀሱ ትራንስፖርት አገልግሎት ይጠቀማሉ፣ ነገር ግን አይከፍሉም። በዚህ ምክንያቱም ከወጣቶች ጋር አለመግባባት ሲፈጠር እናያለን ይላሉ። ባንክን በተመለከተ ባንኮች እንዲከፈቱ መከላከያ ትዕዛዝ ሰጥቷል ኮማንድ ፖስቱ። ሌሎች ተቋማትም መከፈት አለባቸው፣ ካልከፈታቸው እርምጃ እንወስዳለን የሚለው ቅስቀሳ ይደረጋል። ይህ ፍኖተ ሰላም ደብረ ማርቆስም ስናቀርቡ እንደነበረው ተመሳሳይ ነው። ሆኖም ግን ባንኮች አካባቢ አብዛኛው ሰው ከነበረው ሁኔታ አንጻር የካሽ እጥረት ስላለ ገንዘብ መውጣት ነው የሚሄደው ወደ ባንኮች። ነገር ግን ባንኮች ካሽ የለንም ወይም ጥሬ ገንዘብ የለንም በሚል አገልግሎቱ ህብረተሰቡ በሚፈልገው ልክ እንደሌለ ነው የገለጹት። በመጨረሻ እኔ ጋር ካሉ መረጃዎች መካከል የስናን ወረዳ ያለውን መረጃ እናድርስ። ምስራቅ ጎጃም ስናን ወረዳ ከ16 ጀምሮ የፋኖ አባላት ወደ ወረዶ ዋና ከተማ ረቡ ገበያ ገብተዋል። የወረዳ አመራሮችን ሁሉንም ከሰበሰቡ በኋላ ገለጻ እንዳደረጉላቸው ይገልጻሉ የመረጃ ምንጮቻችን። የወረዳው አስተዳዳሪ አቶ ስሜነህ አዝመራውን ጨምሮ ገለጻ ከተደረገላቸው በኋላ በምንም ሁኔታ ከኛ ጋር የምትጣሉበት ሁኔታ የለም፣ የጋራ ጉዳይ የሚኖረን ከሆነ ወደፊት እናሳውቃቸዋለን፣ ለጊዜው ግን ወደ ቤታችሁ መሄድ ትችላላችሁ ብለው እንደ ገለጻ አድርገው እንደሸኟቸው ይገልጻሉ የመረጃ ምንጮቻችን። በወረዳው የነበሩ የፖሊስ አባላትንም እንደዚሁ ካወያዩቸው በኋላ ትጥቃቸውን ተቀብለው እናንተም ወደ ቤታችሁ መሄድ ትችላላችሁ፣ ከእኛ ጋር መሆን ከፈልጋችሁ መታገል ከፈልጋችሁም ከእኛ ጋር መሆን ትችላላችሁ የሚሉ አማራጭ ሰጥተዋቸዋል። ከዛ ውጭ ግን በከተማ ላይ ረቡዕ ገበያ በወረደው የተለየ በዚህ ምክንያት ፋኖች በመግባታቸው ምክንያት የጸጥታ ችግር ወይም የተኩስ ልውውጥ አልሰማንም ይላሉ የመረጃ ምንጮቻችን። ሌሎች መረጃዎችን አክለን በሌላ ክፍለ ጊዜ እንገናኛለን። እንግዲህ በለጠ መረጃዎቻችን እነዚህ ነበሩ። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎች እነዚህ ናቸው። ተጨማሪ መረጃዎችን በሌላ መርሃ ግብር ይዘን እንመጣለን። ሰላም ጊዜ ይሆንላችሁ።